እናቶች ሄደዋል ቅሷል ምን ብሏል ምን ብሏል ስለዚህ ብዙ ነገሮች ተመከሩ እንግዲህ መንግስትም ሳይወድ በግዱ ወደ ገባበት ነገር የግድ ማጠናከር ነበረብን አንዳንድ ጊዜ ለታሪክ ዘክረ ማስቀመጥ ያለብን ነገሮች አሉ ተሰራ እንዳልኩ እንትኑ ድሉ ነው የቀደመን እንደው ከዳር ዳር ተሰማ የድል ምስራ ዜና አውቶማቲካሊ ይሄ ስራ እንደተሰራ ቴሌቪዥን አንድ ቀን እንደተለቀቀ በሙሉ ግንባር ላይ እየሰራዊቱ ሰራዊቱ እንትን ላይ ደርሷል ሞባይል ላይ ደርሷል አርቲስት ዘላለም መኩሪያ ባላለው የዚህ ሳምንት የመሰንበቻ እንግዳ ነኝ ዘላለም መኩሪያ በጣም አመሰግናለሁ እንግዳይ ስለሆንክ እኔም በጣም አመሰግናለሁ ስለጋበዛችሁ እንዴት ነህ እግዚአብሔር ይመስገን ደህና ነኝ ጠፍተሃል አትታይም ግን ብዙ ሳትታይ ውስጥም እየሰራህ እንዳለ አውቃለሁ ምንድነው ነገሩ ወደ ሚዲያው አልመጣህም ወይስኛ አልመጣንም አይ ያው እንግዲህ አንዳንድ ጊዜ አንተን የሚፈልግ ሰዓት ሲኖር ትመጣለህ በዛ ምክንያት ነው ማለት ትንሽ ካርቱ አሁን ወደ ሌሎች አይነት ጎዳናዎች ላይ ስላለሁኝ ነው ማለት ሌሎች አይነት ቢዝነሶች ላይ ስላለሁ ነው ግን ያው አንዳንድ ጊዜ የኛ አስፈላጊነት ደግሞ በሚኖርበት ጊዜ ደግሞ ወደ ጥበቡ ትገባለህ እዛ ነው ዘላለም መኩሪያ የግጥምና ዜማ ደራሲ እንደዚህም ደግሞ የተለያዩ አልበሞችን ፕሮዲውስ አድርገሃል ከዛ ባለፈ ደግሞ በአንድ ወቅት በነበረው የኢትዮጵያን አይድል ላይ ዳኛም ነበርክ በንግዱ ዓለም በማስጎብኘት ውስጥ ነው ያለኸው በጣም ብዙ ስራዎች አሉ ሌላው ትላልቅ የሚባሉ ድምጻኖች አልበምንም የማከፋፈል ሚና ነበረ ሰፊ ነው ህይወትህ አንዱ እንግዲህ የተገናኘንበት ስራ የሀገር መከላከያ ሰራዊትን መሰረት አድርገ በጣም መወደድ የቻለ ከሰሞኑ የወጣ ሙዚቃን ፕሮዲውስ የማድረግ ግጥምና ዜማ የመስራት ሌሎች ድምጻኖችም እንዲሳተፉበት አድርገ ከልማ ጋር ሰርተሃል ስለዚህ ነው የምናወራው እና አሁን ጥሩ ሰዓት ላይ ተገናኝተናል ወቅቱ የፈለገው ስራ ነበር ማለት እያንዳንዳችን ምን እናድርግ ያልንበት ጊዜ ነበር ማለት የነበረው ፍጥጫ የነበረው የተወጠረው ነገር የነበሩት ምልልስኮች ማለት ብዙ ነገሮቹ ሁላችንን የሚያሳስበን ነበር ያ ሁሉ የተወጠረ ያ ሁሉ ጉራ ያ ሁሉ ያዙ ይልቀቁይ ባይ በሰኮንድ ተነፈሰ አውቶማቲካሊ ያንን እንግዲህ ተረድቼ ነው እኔም የልማ ሌሎች ልጆች ሰብሰባልን ወዲያው አወራንና እንደውም ድሉ ቀደመን እኛ ከድሉ በፊት ልናወጣው ስንል ድሉ ቀደመን ቶሎ እና ከዳር ተሰማ ይደል በስራ ዜና ጀስት በስራቱን ነው ማለት እዛው ጻፍና ቶሎ አጠራርከን ስቱዲዮ ገብተን እንግዲህ ላየራ በቃ ከዳር ዳር ተሰማ የድል በስራ ዜና እናት ልብ ቆራጥ ታሪም ባንተ ዝና ያገሬ ጎበዝ ያገሬ ጀግና ወደ ኋላ በደንብ እናነሳዋለን አንዱ መገናኛችን እሱ ስለሆነ ማለት ነው አድማጮች በደንብ እንዲያስታውሱ ከኢትዮጵያን አይድል ለምን አንጀምርም ብዙ ሰዎች እንግዲህ ኢትዮጵያን አይድል ላይ ከአንተ ከፈለቀ ሙሉ ገበየው ዘላለም መኩሪያ ሆናችሁ ጥሩ ጊዜ አሳልፋችኋል እንደውም አንተ ገር ነው ለሙዚቃኞች ስሜት ይጨነቃል አስተያየትም ሲሰጥ እንደው በጣም እየተጠነቀቀ ነው ትባል ነበረ ብዙ ትውስታ እንዳለህ ገምታለሁ ያንተን ጊዜ ያንተን ስራ እናስታውስ እስቲ ምንድነው እዛ ላይ የምንናገረው የሙዚቃ ቋንቋ መሆኑ ነው እንጂ ስንመለመል የነበረው ነገር ነው እየመለመልን ለትልቅ ደረጃ ስናበቃቸው የነበሩ ልጆች እንግዲህ አይድል ላይ መጣንና እሱን ነው እሱ ግን ፎርማት ያዘ ሌላ ፎርማት ይዞ በዛ ፎርማት ቀጠለ እንጂ ያው ከስር የጀመርነው ነገር ነበር መጪውን ማየት ናፈኩ እንግዲህ ለመጀመሪያ ጊዜ ማለት ይችላል በአገሪቱ ላይ ትልቅ ቫይብ ፈጠረ ትልቅ ቫይብ ነበረው ማለት እንዳሁኑ እግር ኳስ ብለ ሮጦ ገብቶ ሰው እንደሚያዩ የነበረን በተለይ ቅንጅታችን ጥሩ ነበር የኔ ሙሉና የፈለቀ ግን ይሄን ሁሉ ነገር ደግሞ የፈጠረው ማነው ዳይሬክተሩ ነው ጀማል ማመድ ነው ማለት እኔ ምናገራቸው ሰዎችም ነበሩ ማለት ጥሩ ሳይዘፍኑ ሲቀሩ ምን ሲሉ ምናገራቸው ነበሩ ግን በፍጹም ጀማል እኔን ሌላ ስዕል ሳለኝ ፈለቀም በጣም ጥሩ የሚያመሰግናቸው ሰዎች ነበሩ ግን ፈለቀን እሱን ሳይሆን ሌላ አርቀው ሙሉን ደግሞ መሀል ላይ አርቆ ሞር የሰራው ስራውን እሱ ነው ማለት ይችላለሁ ሳላስበው ለካስብሻለሁ አንቺን ሳስበው ቀን ሞላለሁ
ያዘዘኝ ልቤ ነው እንዴት አደርጋለሁ እንዴት አደርጋለሁ። ያዘፋፈን ስታይል ሌላ አይነት ነገር ነበር የሚጠቁመን። ኤፍሬምን አይደለም እዛ ውስጥ የለህም አንተ። ግን የሆነ ባህላዊ ነገር ይጠቁመናል እና ወደፊትም ከመወዳደር በፊት ምን አይነት ስራ በሰራ ጥሩ ነው የሚለውን ነገር ማሰብ ያስፈልጋል። ቢቢ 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 ወዳጅን ያጣ ጎጆ ግጥምና ዜማ ስራዎችን እናነሳለን። አንደኛው እንግዲህ ዘላለም ከተጠቀሰ ካለማየሁ እሸቴ እስከ ማዲንጎ አፈወርቅ ከኤፍሬም ታምሩ እስከ ገረመው አሰፋ ከበዛ ወርቅ አስፋው ጀምሮ እንግዲህ ነማርታ ሻገሬ ጋር አብረህ በዜማዎች በተለይ ሰርተሃል። እዚሁ ላይ ህብረ ዘማሪዎቹን ወደ ኋላ እናነሳለን። የዜማ ስራዎችን የመስራት ነገሩ እንዴት መጣ? እንግዲህ ያው ከልጅነት ጀምሮ ማለት እንግዲህ ያሳደጉኝ ቤተሰቦች ትንሽ ያው የወደ ሰሜን ሰዎች በመሆናቸው እንግዲህ እነሱ ሲፈጩም ምን ሲሉም ምን ሲሉም እያዜሙ ነው። ምናልባት እንግዲህ ያ ትስስር ይመስለኛል። በተለይ እናቴ በቃ ጥሩ እንትን ነበራት ለአርቱ ታዜማለች፣ ተንጎራጉራለች። አባቴም ከድቁና ጀምሮ ያለፈ ነው እና ቤት ውስጥ ሁልጊዜ ማታ ማታ ዘለሰኛውን ምናምን ስለሚል ማሲንቆውን እየተጫወተ እንግዲህ እነዚህ ነገሮች እኔንም እዛ ውስጥ የከተቱኝ ይመስለኛል። ያምባውዳኛ ናታሩኛ ባውዳኛ ያምባውዳኛ ናታሩኛ ባውዳኛ ያምባውዳኛ ናታሩኛ ባውዳኛ ያምባውዳኛ ናታሩኛ ባውዳኛ በእንዳሻሽ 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 እንዳሻሽ አድርጊኝ መቼስ ምን እላለሁ በእንዳሻሽ። ከቀበሌ ኪነት ደግሞ ታድግና ወደ ከፍተኛ ኪነት ትሄዳለህ። እንደዚህ እያልን እንግዲህ ከፍተኛ የኔ ቤላና ከፍተኛ 12 ነበረ። ከፍተኛ 12ን ተዋናይነት ተለያዩ የሥራ ድርሻ ወደ እስከ መምራት ደረስኩኝ ማለት ነው። በዛ ውስጥ አሁን ከፍተኛ 12 ስትሆን ደግሞ በቅርብ ማንን ታገኛለ? ማከላይ ዝን ታገኛለ። ከፍተኛችን የነበረው ፈረንሳይ ነው። ስለዚህ ፈረንሳይ የሌለ አርቲስት የለም፣ የጥበብ ማዕከል ነው ቤላና ፈረንሳይ። የኔን ዜማ መሞከር ጀመርኩኝ። የሞከርኩኝ ጥሩ በቃ ያለውኝን ነገር እንግዲህ ሞር የጀመርኩት ከዛ ነው ማለት ነው። ያ ጉዞ ይዞኝ ወዴት ሄደ? ወደ መርካቶ ይዞ ይገባ ያ ጉዞ እና ወደ መርካቶ ሄድኩኝ። መርካቶ ደግሞ ሲሄድ ለመጀመሪያ ያገኘሁት በእርግጥ ቶሎ የቀደመው የኬኔዲ መንገሻ ነው እንጂ አለማየሁ እሸቴን። አለማየሁ እሸቴም ደግሞ ያው በስፔሻሊ ለእኔ ጥሩ መሰረት ነው ማለት ቅኝት ምናምን ምናምን ያኔ ብዙም አላውቅም። ያው በዝም ብለህ በፍላጎት የሚሰራ ነው እንጂ ቅኝት ነው። ስለዚህ አለማየሁ ጠራኝ። ስሜቴን ሲያየው ያለኝን የዜማ ዝም ብሎ ፍሎ ነው የሚያደርገው። ምንም የሚቆም ነገር አልነበረም እና ቅኝት እዚህ ቅኝት እንደዚህ ቅኝት ፒያኖን ይዞ አሳየኝ። እዛ ሁለት ዜማ ሰጠሁትና እነዛን ቅኝቶች በጭንቅላት የወጣሁኝ። ከዛ አጋጣሚ ኬኔዲ መንገሻ ነበረ በወቅቱ የተጠየቅኩት። ኬኔዲ መንገሻ አቤና ይልማ የሰሯቸው የነበሩት ኤፍሬም ላይ በቃ እነሱን ስንሰማ ጊዜው 77 ምናምን በቃ ለእኔ ጥሩ እንትን እንደ ትምህርት ቤትም ነው። ልክ አቤና ይልማ እንዳሉ ደግሞ ጸጋዬና አቤ ብርሃኔ ደግሞ መጡ። አሁን እነሱ መሀል ነው እኔም እንግዲህ የተቀላቀልኩት። ኤፍሬም እና ረጌ እነ ጸጋዬ እሸቱ ብዙ ናቸው፣ በጣም ብዙ ናቸው። ከታችም ያሉት ወጣቶቹ በጣም ብዙ ናቸው። ኧረ መውደድ ዘንቾ አይ መውደድ ዘንቾ ኧረ መውደድ ዘንቾ Kepal medesh, kepal.
whole dream of Pan-Africanism must come through, with much prospect in the future to do. የዜማ ስራ ሀንስናነሳ የህብረ ዝማሬ ስራዎችን ብንጠቅስ በጣም ደስ ይለኛል። አንደኛው የአፍሪካ ህብረት ሙዚቃ ተደለ ሮባ ሌሎች ድምጻኖች ንትግስ በቀለው ላይ ተሳተፉበት በጣም ተወዳጅ ሙዚቃ ነበር። ከዛ ኮፒራይቱን መሰረት አድርጎ ደግሞ የተሰራም ሙዚቃ እንደዚሁ ነበር እና ስለነሱ ብናወራ ደስ ይለኛል። የህብረ ዝማሬ ስራዎች እንደዚህም በየሳስበው ከባድ ይመስለኛል። በተለይ ዜማዎቹ የተለያዩ ድምጻኖች ስለሆነ የሚጫወቱት እሱን ማቀናጀትና እንዴት ወደዛ መራ? እንግዲህ ያው ያደኩት እንግዲህ በዚሁ በአርቱ ውስጥ ነው ብያለሁ። ከቀበሌ ወደ ከፍተኛ ላይ ስመጣ ማስተዳደር ወይ መምራት ብቻ አልነበረም። ከፍተኛ ኪነት በእኛ ጊዜ ህብረ ዝማሬ ታወጣል። ያ ትልቅ ነገር የመጀመሪያ የምትፈተንበት ከዛ በመነሳት ነው። መርካቶ የገባውት በዚህ በዘፈኑ በመናምን ነው። ከዛ በኋላ የህብረ ዝማሬ ግን ውስጥ በቃ ከልጅነት ጀምሮ ድምጽ ከፋፍሎ የማሰራት ነገር ከከፍተኛ ጀምሮ የለመድኩት ስለነበረ ብዙ ጊዜ ማንም አዞኝ ሰርቻለሁ። ለቂዛን ጊዜም አየሩ ላይ በቃ ሁላችንም ያገባናል ብለን ነው ቶሎ ሰርተን ብቻ ቶሎ ያንን ለህዝብ ማሰራጨት ነው። ምክንያቱም እኛንን በቃ የሚያገባን እኛንን ይሄን ቦታ መሸፈን ያለብን የሚል ስሜት ስለነበረ በፍቃደኝነት ያንን ቦታ የግድ እኛንን መሸፈን ያለብን የሚል ስሜት ስለነበረና ያው ደግሞ ይሄኛው ሙያችን ስለሆነ ኃላፊነት ነው አይደለ? አዎ ሙያችን ነው ከኛን የሚጠበቀው የሚል ነገር ስለነበረ እነሱን እና ያው አንደኛ የምትችለው ነገር ነው ብዙም የከበደል መሰለኝ። ምንም አይከብድም ማለት ስለደቀ። አዎ ምንም ይሄ ጥርስን እንደመንቀል። አዎ ምንም አንዱ በደንብ ብትነግረኝ ደስ የሚለኝ የሀገር መከላከያ ሰራዊት አባላት በጣም የሚወዱት ሁሉም በቃ የሰራዊት አባላት ብሔራዊ መዝሙር የኢትዮጵያ ሰንደቅ ዓላማ ብሔራዊ መዝሙር አድርገው የሚያዜሙት የውስጣቸው የቀረ መዝሙር ዜማ ደራሲ ነህ አይደለ? ከ20 አመት በፊት ይመስለኛል ቀደም ጀምረው ነበር። አዎ የኩሮዝቦች መኖሪያ በጣም ቆንጆ ይወድታል። የኩሮዝቦች መኖሪያ የህብረብ ይንቀይ ኢምቦዲድ ነው አሁን ከሰራዊቱ ጋር ብቻ ግን አይደለም በጣም ይገርም ሁሉም ጋር ነው። አሁን ያሉ ልጆችም ህጻናቶችም ምኖችም የመከዳከያ ሰራዊት ቲቪ ፕሮግራም የሚመለከቱ ሁሉ እንደንት ነው ሲዘምሩት የማየው በየቤቱ በየሰፈሩ በየቦታው እንደ ዘፈን ህብረዝማሬ ነው። ትልቅ ህብረዝማሬ ነው ማለት የተሰራው ኢትዮ ኤርትራ ጦርነት ላይ እኔም እንደዚህ አንዳንድ ስራዎችን እንሰራ ነበር ክብር ለኢትዮጵያ በሚል ፕሮግራም ላይና ከዛ በመነሳት አዩንና እኛ እንደዚህ መስራቴን ሲያዩ ተወዳደር እንደዚህ ውድድር አለ ምናምን አሉ። ግጥሙን እስቲ መጀመሪያ ሊዋልኩኝ ግጥሙን ስመለከተው ግጥሙ በቃ ትንሽ ጊዜም እንቢም ለማለት ወይ እንደዚህም ለማለት ምንም እንትን አላለኝ። በተለይ ግጥሙ በጣም ውስጤ የሚገባ ነው። ከዛ ትንሽ ነገርኩ እንዳልኩ ነው ለኔ ምንም ስራ ብዙም እንትን አይፈጅብኝም። በርግጥ በጣም ብዙ ጊዜ አስባለሁ እንጂ አንዴ ቆጭ ካልኩኝ ብዙም ጊዜ አይፈጅብኝም። ደስ ስላለኝ በቃ ተሰራና አቀረብኩኝ ያው አለፈ። ምንም ብዙም በጥሩ ሁኔታ ነው ደስ ብሏቸው ተቀበሉት። እዛው የመከላከያ ሰራዊት የሙዚቃ ቡድን ነው ሰራው። አይ መጀመሪያ ጥናቱ እነማዲንጎ ነበር ያጠኑት ግን ሳምፕሉን እንደዛ በነሱ ተቀርጾ ነበር በኋላ ወዲያውኑ መከላከያዎች በራሳቸው ልጆች አረጉ። የድል ብስራት ዜና ህብረ ዝማሬ ዳግም ሰርተሃል። እንግዲህ ይሄ ሙዚቃ አሁን በጣም እየተወደደ ነው የሚገኘው። ብዙ ሰዎች በተለየ መንገድ ያነሱት ነው የሚገኙት። እዚህ ላይ እንግዲህ በቅርቡ
መከላከያ ስራዊት ላይ ጥቃት አጋጥሟል። በተለይ በሰሜን እዝ ላይና ኢትዮጵያንን ሁሉ ስቆጣ ተግባር ነው። የሐዘኑን እንደዚህ ነው የቆጣውን ስሜት እንዴት ወደ ዜማ ቀየርከው? አንዳንድ ጊዜ እኔ ካልሰራሁት ውጡ አይጣፍጥም የሚል ነገር ነው። አጠቃላይ ስታዘብ የታዘብኩት እኔም ጓደኞቻችን እኔ ካልሰራሁት ውጡ አይጣፍጥም የሚል ነገር ነው። ይሄ አያስኬድም ብለን ብዙ እንከራከር ነበር። እንደዚህ አሁንም አምጸዋል ከተባሉት ሰዎች ጋርም እንደዚህ በቅርበት የመገናኘትም እድሉም ነበር እና አያስኬድም። የሚያስኬድባቸው በርካታ ነገሮች አሉ። እነሱ ነገሮች ላይ እየተወያየን ኖ አይደለም በቃ እንግዲህ እናቶች ሄደው አልቅሰዋል ምን ብሏል። ስለዚህ ብዙ ነገሮች ተመከሩ፣ ብዙ ነገሮች ተዘከሩ። ስለዚህ እንግዲህ መንግስትም ሳይወድ በግዱ ወደ ገባበትን ነገር የግድ ማጠናከር ነበረብን። ድሉ ሲመጣ ያደልን አንዳንድ ጊዜ ለታሪክ ዘክረ ማስቀመጥ ያለብን ነገሮች አሉ። ምክንያቱም ነገ ከነገ ወዲያም ሌላ ተነስቶ እንዲያበጠ ሁሉ ተነስቶ እንትን እንዳይል አሁን ያኔ ጉራ ጋራ ነው ያልነው። ያኔ ጉራ ጋራ የብሪት ክምር ንደ የሀገር ወክንክን አደራ ጠብቀ የሰራውን ዋሻ ምሽጉን ደርምሰ ዛሬም የኢትዮጵያን ጥቃቷን መልሰ በደም በአጥንት ሀገር ያስከበርከው በቃ ምልህ ታይሟ ያ ሁሉ እንትኑ ምኑ በአንድ ጊዜ ኩምሽሽልን እና ይህን ነገር እንደዚህ አድርገን በታሪክ እንትን አስቀምጠን ማለፍ አለብን ከሚል ሀሳብ ቢያንስ 3 ቀን 4 ቀን ነው የተወያየንበት። በጉዳዩ ተሰራ እንዳልኩ እንትኑ ድሉ ነው የቀደመን። እንደው ከዳር ዳር ተሰማ የድል ምስራ ዜና እናት ብል ቆራጭ ዳግም ባንተ ዝና ያገሬ ጎበዝ ያገሬ ጀግና ስመትር ኩሩ ስመገና ያገሬ ጎበዝ ያገሬ ጀግና ስመትር ኩሩ ስመገና። የግጥምና ዜማ ስራው ላይ አንተ አለ፣ ይልማ ገብረአብ አለ፣ ድምጽ ላይ ደግሞ ዳኛዋልን ጨምሮ እና ያሬድ እና ደግሞ አንዲት ልጅም አለች። ኢትዮጵያ ሳያስ ምትባል ልጅ አለች። ቅንብር ላይ ደግሞ ስንታየው ክብረት ተሳትፎበታል። እንዴት ቶሎ ቅንጅት አድርጋችሁ ለመስራት ተጣደፋችሁ? 3 ቀን ነው እንዳልከኝ፣ ግን የሆነ ትንሽም ቢሆን ማጥናት ይፈልጋል። በእርግጥ ሙዚቀኛ ሁሌ ስራው ዜማ ላይ ግጥም ላይ ስላለ ብዙ ይከብደዋል አይባልም፣ ግን ደግሞ ለጥሩ ስራ እንደው ሰዓትም ቢሆን ያስፈልጋል። እነዚህ ልጆች አሁን እንዲህ የተጠቀስካቸው ልጆችን ሀሳቡን ነግሬያቸው ኑ ብዬ ቀጥታ ስቱዲዮ ነው የገባን። ምንም ጊዜም ልንፈጅ አልፈለግንም። እዛው አጥንተው እዛው ነው ስቱዲዮ ውስጥ እዛችሁ ነው የገቡት። ለዚህ ነው እንደውም አጭር ነው ያደረግናት። ሌላ ግጥም ነበረው፣ ግን እሱን እንትን ብለን ቢያንስ ሲደጋገም እንዲያዝም ብለን ጊዜ እንደሌለን እንገነዘብ ነው። ተጠሩ፣ እዛው ገቡ። ከዛ እንደውም ሚክሲንጉ ነው 1 ቀን የፈጀብን። ለዚህ ነው 3 ቀን የሆነው። ከወጣ በኋላ እንዴት አገኘኸው? በተለይ ደግሞ በሰራዊቱ አባላት ዘንድ የሚደርሱ አስተያየቶችም ካሉ የህዝቡንም ስሜት እንዴት መዘንከው? አዎ፣ አሁን ህዝቡ እንደውም ብዙ አብርደነዋል። ይሄ ስራ በቃ አንዴ ቶሎ አጥንት ውስጥ ቶሎ የሚገባና ቶሎ የሚያነሳሳ ነበር። የድል ብስራት ብቻ ሳይሆን ውስጡ ላይ ቁጭት አለ። በቃ አሁን ዋሌ የሽልለው ሲሸልል ቁጭት አለ ውስጡ ምናምን እና እንደውም ቶሎ በቃ እኛም ሰብሰብ ለማድረግ ነው የፈለግነው የሞከርነው። ምክንያቱም አንዳንድ የተቆጣ ሰው እነዚህ 10-20 የማይሆኑ ጁንታዎች ናቸው። ስለዚህ የተወሰኑ ሰዎችን ብቻ ይዘን ግን እንደ ታሪክ እንዲሆን ነው ብቻ አስቀምጠን ለማለፍ ነው እንጂ የሰራ ነው ሞር ተነሳስቶ ወደ ሌላ ነገር እንዳይገባብን እንደውም ከሰራ ነው በኋላ ብዙ ጥንቃቄ አደርገናል። ምናልባት በጣም የሚገርም ይሄ ነገር ያው ቴክኖሎጂ ያልኩ ነው አውቶማቲካሊ ይሄ ስራ እንደተሰራ ቴሌቪዥን 1 ቀን እንደተለቀቀ በሙሉ ግንባር ላይ የሰራዊቱ እንትን ላይ ደርሷል፣ ሞባይል ላይ ደርሷል። እና በቃ እሱን የምልህ በኋላ ነው ባካችሁ ተብሎ እንደገና እንትን ያው ቁጭት ውስጥ የሚከት ነው። አሁን ከድሉ ብቻ አይደለም ከድሉ ባሻገር ያለ ብዙ ቁጭት ውስጥ የከተተ እና ያን ነገር በቃ ነው ያን ፊሊንጋቸውን ነበር የሚገልጹልን ከግንባር ገና ውጊያው ላይ እያሉ ከዛ ይነገረኝ ነበር እና
ይደወልና ምስጋና ምናም ብዙ ነገሮች አሉ። ከዚህ በፊት ከ20 አመት በፊት ህብረ ዘማሪውን ሰርተሃል። አሁን ደግሞ ይሄኛው አዲስ ስራ አለ ይቀጥላል። መቼም መከላኪያን መሰረት ያደረጉ የሚያጀግኑ የሚያብረቱ ስራዎች ከዜማ እየተቀዱ ይወጣሉ። ኦፍ ኮርስ ከሱም ባለፈ እንግዲህ በተቋም ደረጃ ትንሽ አንዳንድ ስራዎችን ለመስራት እያሰብን ነው። እንዲህ ነው አሁን ማለት አንችልም፣ ግን እስቲ ማለት ተቋሙ ትልቅ ተቋም ነው፣ አንቱታ የተቸረው ተቋም ነው እና ከሱ ጋር አንዳንድ ስራዎችን እያሰብን ነው ያለ ነው። እኔም ከኔም ጋር ያሉ ሰዎች አሉ፣ እንደዛ እያሰብን ነው ያለ ነው። ዘላለም በጣም አመሰግናለሁኝ። አዲሱን ስራ እንግዲህ ጋብዛለን፣ እሱን ጋብዘን ነው የምንሰናበተው። እኔም በጣም አመሰግናለሁ ስለጋበዛችሁኝ። አድማጮቻችን፣ ቀሪ መሰመቻ ፕሮግራሞቻችን ይቀጥላሉ። ሰለሞን ጫላ ነበርኩ።